ጀነራል ተፈራ ማሞ በቅድሚያ በወቅታዊ ጉዳይ ላይ ሐሳብ አስተያየቶን ለመስጠት ፈቃደኛ ስለሆኑ በአማራ ሚዲያ ማዕከልና በመላው አድማጭ ተመልካቾቻችን ስም እናመሰግናለን። ጥያቄዎቻችን ምንድናቸው? አንደኛው አሁን ሀገራችን ኢትዮጵያ ያለችበት ነባራዊ ሁኔታ እንዴት ይገመግሙታል? ከዚህ ጋር ተያይዞም እኔ አሻግራችኋለሁ የሚለው መንግስት በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት መንግስት ማለት ነው እየሄደበት ያለውን ርቀት እንዴት ነው የሚገመግሙት? እስኪ በዚህ እንጀምር። እሺ፣ ጥሩ አመሰግናለሁ። እንግዲህ አሁን አገሪቱ ያለችበት ሁኔታ የሚለው ፖለቲካዊ አለመረጋጋቱ አሁን ያለው ፖለቲካዊ አለመረጋጋቱ መንስኤው ለ27 ዓመታት የተረጨው መርዝ ነው። አንድ ችግር በአንድ ጊዜ ቦግ ብሎ አይመጣም። ይሄ እየታየ ያለው ችግር ከዛሬ 20 ዓመት በፊት የተፈጸመ ደባ ተጠራቅሞ አሁን ገሃድ እየወጣ ያለ ነው። ወደ ስልጣን የወጣው አብዛኛው የሀገሪቱን ስልጣን የስልጣን መዋቅር የተቆጣጠረው ህዝባዊ ወያኔ ሓርነት ትግራይ በስልጣን ተሰግስጎ የአብሮነት ህይወቱን ነው የደረመሰው። የኢትዮጵያ ህዝብ የአብሮነት ህይወት ነው የደረመሰው። ይህ ሁኔታ በዚህ እንደዘለቀ ነው ወደዚህ አደጋ እየተሸጋገረ ያለው። ስልጣን ላይ የነበረው ኃይል ሲሰራ የነበረው ህዝቦች በኩልነት የሚኖሩበት የተረጋጋ ሁኔታ የሚፈጠርበት የዕለት የዕለት እንቅስቃሴያቸው ለአንድነት፣ ለአብሮነት፣ ለወንድማማችነት የሚተላለፍበት ሁኔታ አይደለም ሲፈጥር የነበረው ያ ሁኔታ እንዳይኖር ነው። ስለዚህ አሁን እየተነሳ ያለው አሁን ስላየነው አይደለም፣ ቀደም ሲል የነበረ እየተሰራ የነበረ ነገር ነው። ዋናው ስራቸው ደግሞ በስልጣን የነበሩት የሀገሪቱን ሀብት የመቀራመት ሂደት ነው የነበረው። ይህን የተወሰነ ነገር ለማንሳት በ1985 አካባቢ በራሱ በኢህአዴግ በተለያየ በነበሩት ድርጅቶች ሲገመገም አሁን እየታየ ያለው ምልክት ተገቢ አይደለም፣ ፈጥኖ መስተካከል አለበት፣ ሁሉም የስልጣን ቦታ በህወሀቶች ብቻ ተያዘ፣ ስልጣኑን የያዙት ደግሞ በትክክል የሚሰሩበት ሳይሆን ንብረት የማጋዝ እንቅስቃሴ ነው እየተፈጸመ ያለው። አሁን እዚህ ላይ እንግዲህ በሆነ አጋጣሚ ከአንድ አካባቢ ወደ ስልጣን ሊመጣ ይችላል። ያን አይደለም እንትኑ አሁን ችግሩ እየተነሳ ያለው ያን ኃይል አገራዊ ለሆነው ነገር ላይ ያለመስራቱ ችግር ነው እንጂ በሆነ አጋጣሚ የአንድ አካባቢ ሊመጣ ይችላል። ያ ኃይል አገራዊ ነው የሚሰራው ወይስ የራሱን ለይቶ ነው የሚሰራው የሚለው ከዚህ የተነሳ አንዱ በዚህ የተከሰተው ገና ከጅምሩ መስተካከል ይገባዋል የሚሉ ቀና የሆኑ ታጋዮች ሲያቀርቡት መስተካከል ሳይችል ቀረ። ይህ ሁኔታ አሁንም ቀጥሎ ተመሳሳይ በውስጡ በ1990 ዓ.ም አካባቢ ስርዓቱ ባድሎ ላይ የቆመ ነው። ይህ ስርዓት ባድሎ ላይ የተመሰረተ ነው። እኩል ልማት አይታይም፣ ፍትህ የለም። ፍትህ ሲባል ሌላ ምንም አይደለም፣ ለሚገባው የሚገባው መስጠት፣ ሁሉም ህዝቦች ማግኘት ያለባቸውን እንዲያገኙ ንቁ ተሳትፎ እንዲያደርጉ ማድረግ ነው። ይህም ሳይፈጸም ቀረ። ሌላኛው በ1993 በራሳቸው በኢህአዴግ ውስጥ ታድሶ በሚል ያ የነበረውን ችግር ውስጣቸው በተፈጠረው ፍርክስክስ ወደ መድረክ አወጡትኝ። ስልጣኑም የቤተሰብ ስልጣን መሆኑን አገራዊ እይታ የሌለው መሆኑን የህወሀት የበላይነት በሀገሪቱ ላይ እንደተንሰራፋ ዋነኛው ስራቸው በዘረፋ ላይ መሆኑ በሚታይ በሚጨበጥ በሚዳሰስ ተነጋገረ። ወደ ተጨባጭ ግን አልሄደም። ሌላኛው በ1997 ምርጫን ተከትሎ ደግሞ የተከሰተው ከዛ ጋር ተያይዞ የሚመጣ ነው። የኢትዮጵያ በዲሞክራሲያዊ
አመራር አሰራር ሊመራ ዝግጁ ቢሆንም ግን የነበረው መንግስት በሸፍት በማስመሰል ስለሄደበት እኛን ለምን አልመረጣችሁም በማለት ጅምላ ግድያ፣ ጅምላ እስራት፣ የዘር ማጽዳት ተግባር፣ የንብረት ዘረፋ ተፈጸመበት። ሲጠቃለል ምንድን ነው? ለ27 ዓመታት የኢህአደግ የአገዛዝ ውጤት ከባድ አገዛዝ ይከፋ እንጂ አይሻልም ነበር። እደግመዋለሁ፣ ለ27 ዓመታት የኢህአደግ የአገዛዝ ውጤት ከባድ አገዛዝ ይከፋ እንጂ አይሻልም ነበር። ይሄ ነው ውጤቱ። እንግዲህ ይህን ይዘን የሁኔታ ተጠራቅሞ በህዝብ ኃይልና መዝ የተገኘው ድል ነው። እንግዲህ ይሄ ድል ነጻነት በትግል በትግሉ እንደሚያገኝ የኢትዮጵያ ህዝብ ተምሮበታል። ነጻነቱም በትግሉ እንደሚያገኝ የኢትዮጵያ ህዝብ ተምሮበታል። ይህ ሁኔታ ለውጡ በከፍተኛ በህዝቡና በወጣቱ ግፊት ቢመጣም ለውጡን የሚመራው ኃይል ግን አስቀድሞ የተዘጋጀ አልነበረም። የለውጡ መሪዎቹ አሁን የምታያቸው የለውጡ መሪዎች እናሻግረዋለን የተለያየ ስብከት ሲሰብኩ የነበሩት የኃይል ሚዛን አይተው የመጡ ናቸው። የለውጡ መሪዎቹ የኃይል ሚዛን አይተው የመጡ ናቸው። ከውስጥ ፈንቅለው የመጡ አይደሉም። ከዚህ የተነሳ ወደ ተጨባጭ ሲታይም በተጨባጭ ቁርጠኛ ሆነው አዲስ ሁኔታ የመጣውን ሁኔታ ለምሳሌ በለውጥ ጊዜ በተለይ የመጀመሪያው አዳዲስ ስራዎችን በተነሳሽነት የመስራት የህዝቡን እርካታ የመጨመር ሰላሙን ደህንነቱን የማረጋገጥ ይጠበቅ ነበረ። ግን ይህ ኃይል እዛ ውስጥ የነበረ በህዝብ አመት ተገፍቶ የመጣ በመሆኑ ትርጉም ያለው ነገር በመሄድ የራሱ ውስንነት እየታየበት ነው። ስለዚህ መጀመሪያ ሲመጡ ለውጡን እንመራለን የሚሉ ህዝቡ ከፍተኛ ድጋፍ ሰጥቷቸዋል። ህዝቡ ከፍተኛ ድጋፍ የሰጣቸው ሚዛናዊ ሁኔታ ይፈጠራል፣ የተበላሸውን ነገር ያስተካክላሉ፣ ለሁሉም እኩል የሆነችን አገር በመፍጠር ሚና ይኖራቸዋል፣ አሁን የተበላሸው ሁኔታ ያስተካክላሉ የሚል ነበረ። ግን ከማስተካከሉ በላይ ተጨባጭ መሬት ላይ ከመስራት በላይ ስብከቱ ከፍተኛ ቦታ ያዘ። በስብከት ላይ የተመሰረተ ሆነ። ተገቢ ሀገራዊ አመራር መስጠት አልተቻለም። ተገቢ አመራር መስጠት ባለመቻሉ ቁርጠኝነት ቁርጠኛ የሆነ እርምጃ መስጠት ባለመቻላቸው የህዝብ በግፍ መፈናቀል፣ የህዝብ መገደል፣ የተለያየ በህይወት ንብረት መውደም፣ ባንኮች ዘረፋ፣ የመርስ ማዕከሎች መቃጠል ሁኔታ ታየ። ስለዚህ የኃይል መሪ ሆኖ በማሳየት ላይ ከፍተኛ ክፍተቶች ነው የተፈጠረበት። ከፍተኛ ሆነ ክፍተቶች ተፈጥሮበት ነው ያለው። በዚህ ሁኔታ ነው እንግዲህ አገሪቱ ላይ አሁን ያለው ሁኔታ። ዋነኛው ሁዶ መሪዎቹ የገቡትን ቃል ለህዝቡ የገቡትን ቃል ቁርጠኛ ሆነው ሚዛኑን ጠብቀው ማስተግበር አልቻሉም። ይሄ ነው የሚታየኝ። መልካም። እንግዲህ ጀነራል ርሶ እንዳሉት መንግስት መጀመሪያ ሲመጣ የገባውን ቃል መሬት ላይ እየተገበረው አይደለም። እየተገበረው ያልሆነበት ዋነኛ ምክንያት ደግሞ ተገፍቶ ወይም ኃይሉን አይቶ ሚዛኑን አይቶ የመጣ እንጂ አቅዶበትና አስቦበት እስከ መጨረሻው ድረስ መስዋዕትነት ከፍሎ ለውጡን ተጨባጭ ለማድረግ ለመሄድ የዝግጁነት ጉድለት ስላለው ነው የሚል ነገር አስቀምጠዋልና፣ በተለይ እንግዲህ በፌዴራል ደረጃ ላይ መንግስት እየመሩ ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ያው እርሶም እንዳሉት በርካታ ቃሎት ሲገቡ ቆይተዋል። ነገር ግን የእሳቸው ንግግር የኢትዮጵያን ህዝብም ሆነም በተለይ ደግሞ በከፍተኛ ደረጃ የአማራን ህዝብ በተለያየ ጊዜ ከሚደርስበት መፈናቀል፣ ግድያም፣ እስር፣ እገታ፣ የከፋ እንግልት፣ መፈናቀልም ሁሉ መታደግ የቻለ አይደለም። ስለዚህ ለአማራ ህዝብ ደግሞ በዋናነት ወኪል ነኝ የሚል አቋም ይዞ የመጣው አዴፓ
በፊት ብአዴን የነበረው አሁን አዴፓ ነኝ ያለው ማለቴ ነው። የአማራን ህዝብ የህልውና ትግል በቅጡና በውኑ ተረድቶ ተጨባጭ የሆነ ስራ ወደታች ወርዶ መስራት ያልቻለበት ምክንያትስ ከዚህ ጋር የተያያዘ ነው ይላሉ? እስኪ በዚህ ጉዳይ ላይ የሚሉት ነገር። አዎ፣ እንግዲህ ምንድን ነው እዚህ ላይ አዴፓን ስታየው፣ ዞሮ ዞሮ እዛ አካባቢ ለውጡን እንመራለን ብለው የመጡት ልክ ቀደም ሲል በተቀመጠው እዚህም ተሳታፊ ናቸው። እነሱንም መጥለት አስቀምጣቸዋችን። አሁን ከዚህ ላይ በተለይ አገር አቀፍ በሆነው ላይ እየሰሩት ያሉት ያላቸው ሚና ዝቅተኛ የመሆን ነው። በተለይ አዴፓዎች መሪዎቹ የምታያቸው በአገር አቀፍ ጉዳዩ ላይ ጉልህ ሚና እየተጫወቱ አይደለም። ምክንያቱም እንወክለዋለን የሚሉት ህዝብም በመላ ኢትዮጵያ የሚገኝ ነው። በመላ ኢትዮጵያ የሚገኝ ሲሆን ይህን ሁኔታ ሲፈቱት ተናጠል ሄደው ሊፈቱት አይችሉም። ከሌሎች ጋር በሚኖር መልካም ግንኙነት ነው። ከሌሎች ፓርቲዎች ጋር በሚኖር መልካም ግንኙነት ነው። ከኦፒዶ ጋራ፣ ከደቡቦችም፣ ከሁሉም ጋር እዚህ ላይ የሚሰራ ስራ ነው። ለምሳሌ አሁን በዋነኛነት ችግሩ እየተፈጠረ ያለው አገሪቱ እያመሳት ያለው የኦነግ ስነ ልቦና ነው። የኦነግ ስነ ልቦና ነው አገሪቱን እያመሳት ያለው። ኦነግ ባለፉት የትግል ሂደት የተሳካለት ድርጅት አልነበረም። በ1983 አብሮ የሽግግር መንግስቱ ላይ ተቀምጦ አጸደኩ ቢልም በማግስቱ አብዛኛው ሰራዊቱ ጥቃት ደርሶበት መሪውም ወደ ውጭ ሀገር ተሰዶ ሰራዊቱም በካምፕ ማጎሪያዎች ታስሮ ከዚያ በኋላ ወጣቱም የኦነግ ደጋፊ የሆነው ኃይል ኦነግን ይደግፋል የተባለው ኃይል ለብዙ ዓመታት በስር በቀጣይነት እየታሰረ የሄደ ነው። ይህ ኃይል ትልቅ የስነ ልቦና ስብራት የገጠመው ነው። ትልቅ የስነ ልቦና ስብራት የገጠመ ነው። የስነ ልቦና ስብራቱ ደግሞ ለአብሮነት ህይወት የማይመች ሆነ። አሁን ትልቅ እንቅፋት እየፈጠረ ያለው ይህ ስብስብ ነው። ይህ ስብስብ ድል የሚባል የለውም። ይህን ተርቻለሁ የሚል እንትን የለውም። ትግል እንደ ማንኛውም ጫካ ቢወጣም ትርጉም ያለው ኃይል ሰብስቦ ተወዳዳሪ ሆኖ ሚዛን ማስጠበቅ ያልቻለ ድርጅት ነው። አሁን ባለፈው ሲመጣም 5-6 ሆኖ ተከፋፍሎ ነው የመጣ። እንኳን ተማክሮ መልክ ሊያዝዝ ራሱም ተከፋፍሎ ነው የገሌ ቡድን የገሌ ቡድን እያለ ያለው። ይህ ኃይል ነው እንግዲህ አሁን አገሪቱ ላይ ትልቅ እንቅፋት እየፈጠረ ያለው። ለአብሮነት ኑሮ በህዝቦች ላይ ግጭት እየተፈጠረ ኦነግ ማለት የግጭት የእልቂት ታሪክ ያለው ድርጅት ነው። ስለዚህ አሁን አዴፓዎችንም ስታይ በዋነኛነት ከኦፒዲ ጋራ በጋራ የሚሰራ ስራ ነው። እዚህ ላይ መስራት የሚገባቸውን አልሰሩም ስትል ይህን ነው መነሻ የምታደርገው። ይህ ኃይል አላስፈላጊ እየሄደ ነው። ይህ ኃይል ህግና ስርዓት መያዝ አለበት። ሊታገል ገብቷል። ሊታገል ሲገባ ደግሞ በተቀመጠለት ሀድር ነው መጓዝ ያለበት። እንደፈለገ ሰላሙን እያናጋ ህግና ስርዓት እያጠፋ ዜጎቹን እንቅፋት እየፈጠረ የሚሄድበትን ሁኔታ መዝጋት መቻል ይገባቸው ነበር። እንግዲህ እነዚህን መሪዎቹን ከዚህ አንጻር ነገሮችን እያዩ በመፍታት እጥረት እንዳላቸው ነው። ምክንያቱም ኦነግ ገና በሽግግር ሂደቱም ታሪኩ ምን እንደሆነ ይታወቃል። በቃሉ የሚቆም አይደለም። በቃሉ የሚቆም ድርጅት አይደለም። እንደዚህ አይነቱ ደግሞ የሚያስፈልገው በህግና በስርዓት እንዲሄድ ማድረግ ነው። ስለዚህ አሁን አዴፓን ስታየው ከሌሎች ጋር ነው እንግዲህ መጥረሃት ወስደውም ከሌሎች ጋር በሚሰራው ስራ አስቀድሞ አይቶ ነገሩ መፍትሄ የሚያገኝበት ህጋዊ እርምጃ የሚወሰድበት ዜጎች የትም ቢሆን መብታቸው የሚከበርበት ውለው የሚገቡበት ሁኔታ በመፍጠር የመሪነት ሚና በመጫወት ደካማ መሆኑን ነው እዚህ ላይ ላነሳው እንፈልገው። መልካም ጀነራል፣ እንግዲህ አዴፓ መሄድ ያለበትን ርቀት እየሄደ አይደለም የሚል
የግምገማ ውጤት እንዳለው ነው እርስዎ የነገሩን። በተለይ ከኦዴፓ ጋር የሚሆን ከሌሎች ድርጅቶች ጋር ተናቦና ተቀናጅቶ መስራት ያለበትን ተጽዕኖ ፈጥሮ መሄድ ያለበትን ርቀት እየሄደ አለመሆኑን ያመላክታል ብለውናል። ምናልባት እንዲያውም ከሰሞኑ ያስተዋልነው ነገር አለ። አቶ ንጉሱ ጥላሁን የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት አማካሪ ናቸው። እሳቸው የተናገሩት ነገር አለ፣ ኃላፊ ናቸው። ስለዚህ በርካታ ተማሪዎች ታግተው ነው የሚገኙት። የታገቱ ተማሪዎች ደግሞ እንደተለቀቁ ነገሩን። ከዛ በኋላ ግን ምንም የተገኘ ነገር የለም። ይሄ ነገር በርካታ የአማራን ሕዝብ ብቻ ሳይሆን ኢትዮጵያውያንና ሌሎችንም ሰዎች ያሳዘነበት ድርጊት ነው። ምን ማለት ነው? መንግስት ከሆነው ለአማራ ሕዝብ ቆሜያለሁ እያለ አዴፓ ማለት ነው፣ በአዴፓ መዋቅር ውስጥ ያሉ ከፍተኛ አመራር፣ በፌዴራል አመራር ውስጥም የራሳቸው ሚና ያላቸው ሰው ይሄን ንግግር ማድረጋቸው ምን ያህል ሚናው አሁንም ቢሆን እንደ ትናንትናው ተመሳሳይ ነው? ትናንትና ብአዴን ከህወሀት ጋር የተቆራኘ ስነ ልቦናን የነበረው ህወሀት ነው በበላይ ሲዘውረው የቆየው የሚሉ አሉ። አሁን ደግሞ ተራውን ለኦዴፓ ሰጥቷል የሚሉ ወገኖች አሉ። ከዚህ ጋር ተያይዞ ምን ማለት ይቻላል? እንደነ እኔ እንግዲህ እነዚህ የግለሰብ የሆኑ መሪዎች ላይ ብዙ እንትን ባልልም፣ በመሰረቱ ግን ምንድን ነው ዜጎች ሲታፈኑ፣ ህጻናቶች ሲገደሉ፣ አላስፈላጊ ሲደረግ እያንዳንዱ የሀገሪቱ ዜጋ ኃላፊነት አለበት። እያንዳንዱ ስል ደግሞ ሁኔታው በተፈጸመበት አካባቢ ያለ ማህበረሰብ፣ ሁኔታው በተፈጸመበት ያለ የጸጥታ መዋቅር፣ ሁኔታው በተፈጸመበት ያለ አመራር ይህን ማስተካከል መቻል አለበት። አሁን እዚህ ላይ ነው እንግዲህ ክፍተቱ ምን ያህል የሰፋ መሆኑ። ምንም ደንታ ቢስ በአካባቢው ላይ የጸጥታ ችግር ሲፈጠር የአካባቢው ማህበረሰብ ጀምሮ የታጠቀው ኃይል የራሱ ድርሻ አለው። ህዝቦች እዚ አካባቢ ሲገኙ እነዛ እዛ የተጠለሉ ተማሪዎች እዚ አካባቢ እናንተ ሆኑን፣ እናንተ ተከላከሉን፣ እናንተን አምነን ነው እዚህ አካባቢ ያለ ነው የሚል መልእክት እያሰሙ ነው። አሁን ይሄ ነገር የተፈጸመበት ዩኒቨርሲቲዎችም ሆነ አካባቢ ምን ያህል ኃላፊነት የማይወጣ የደካማ ስብስብ መሆን ነው እዛ የሚታየው። ምክንያቱም ከአንድ አካባቢ ተማሪዎች ከቤተሰቦቻቸው ተፈናቅለው መጥተው ሊማሩ ሲመጡ መንከባከብ ያለበት የአካባቢው ህዝብ ነው። ኢትዮጵያዊ ባህል ይሄ ነው። አሁን ግን የምታየው ከዚያ የወጣ ነው፣ ከዚያ የወጣ ነው። ወደ መሪዎች ስትሄድ ይህን ሁኔታ በትክክል ለህዝብ የማስተላለፍ ራሳቸውን ቁመው በንጹህ ህሊናቸው የመስራት ካድር ባይነት፣ ከወደድ ባይነት እንደነዚህ አይነት አሁን የምትላቸው መሪዎች ይሄ በሆነ አጋጣሚ ተለጥፈው ይመጣሉ። ራሳቸውን ችለው መቆም የማይችሉ እንደነዚህ አይነት ህዝብን ያደናግራሉ። ግን እውነታው መሆን ያለበት ችግሩ በግልጽ ተነግሮ ሁሉም ድርሻ እንዲኖረው፣ በተለይ ደግሞ ልጆቹን በኃላፊነት የተረከበ አካባቢ የተረከበ አመራር ተጽዕኖ የሚደረግበት በሁሉም ነገር ስርዓት እንዲያስይዝ እዚያ አካባቢ ያነ ነገር ያ ተቋም ሲከፈት እኮ ሌላ መነሻ የለውም፣ የሀገር ተቋም ነው። እያንዳንዳችን ባለንበት ቦታ የራሳችን ኃላፊነት ስንወጣ ነው ተደምሮ የሀገር ኃላፊነት የሚሆነው። አሁን በእነዚህ አደጋ ባለባቸው አካባቢዎች ላይ ምን እየተፈጠረ መሆኑን ያሳይሃል። ምን ይሰራን የመንግስት ኃይል እዚህ አካባቢ? የመንግስት ኃይል እኮ የመጀመሪያ ስራው የህዝቡን ሰላምና ደህንነት ማረጋገጥ ነው። የህዝቡን ሰላምና ደህንነት የማያረጋግጥ ተቋም ምንም ተቋም አይደለም፣ መኖሩ ፋይዳ የለውም። ስለዚህ ሂደቱ የሚያሳይ የግለሰቦች ብቻ ሳይሆን አጠቃላይ ተቋሙን መንግስታዊ ስልጣኑን ተጠቅሞ አገሪቱን በተገቢው የሚያረጋጋ ኃይል አለ ወይ? ኃላፊነት ተሸክሞ እየሰራ ነው ወይ? ወይ ስሙ በቴሌቪዥን መስኮት ብቅ ብሎ ደስክሮ ነው የሚመለሰው? እንደነዚህ አይነት ሁኔታ ነው። ስለዚህ ይሄ የሁሉም ፓርቲ አመራሮች በተለይ በስልጣን ላይ ያሉ ተጨባጭ መሬት ላይ የሚሰራ ስራ
እየሰሩ አይደለም። ፈቶዶ እነሱ ነው የሚያስጠይቃቸው። የነዚህ በሰላም አረጋግተው በህግና በስርዓት እስካልመሩ ድረስ የነዚህ አመራርነት ጥያቄ ውስጥ የሚገባ ነው። ይሄ ነው እንግዲህ ልዩነቱ። መልካም ጀነራል፣ እዚህ ላይ አንድ ነገር ላንሳና በተለይ ቀደም ሲል እርሶ የገለጹት ነገር አለ። መንግስት የሚባለው መዋቅር ተገፍቶ የመጡ በለውጡ ላይ ወይም የለውጡ ሐዋርያንን ብለው ሲንቀሳቀሱ የነበሩ አካላት ተገፍቶ የመጡ እንጂ አምነውበትና አቅደው ወደዚህ ይሄን ለውጥ እስከ መጨረሻው ድረስ ማድረስ አለብን የሚል ዝግጁነት ይዘው ባለመምጣታቸው ይሄ ችግር እየተከሰተ እንደሆን ቀደም ሲል ገልጸውልናል። ነገር ግን ከዚህ በተጨማሪ ብዙውን ጊዜ ሰው ስለሚያነሳው ነው ይሄን ማነሳሎት፣ የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት እሳቸውን ጨምሮ ማለት ነው ከኦነግና እንዲሁም ሌሎች ድርጅቶች ከኦዴፓ ያው እየመሩት ያሉ ኦዴፓንም ስለሆነ የስጋ ዝምድና ብቻ አይደለም ያስተሳሰብ የዓላማ ፍላጎትም አላቸው። ለዛ ነው ተጨባጭ የሆነ እርምጃ የማይወስዱት። ብዙ አስቀያሚ የሆኑ የወንጀል ድርጊቶች ሲፈጸሙ ተመልክተናል። ነገር ግን አድሏዊ የሆነ ቁመና ስላላቸው ነው፣ ትክክለኛ የሆነ አቋም ስለሌላቸው ይህን እያደረጉ ያሉ የሚሉ ወገኖች አሉ። ምናልባት ከዛኛው ከትናንትናው የተበላሸው አስተሳሰብ ሙሉ በሙሉ አለመጽዳት ነው ይሄን እያደረገ ያለው ብለው ያስባሉ። አሁን ምንድን ነው ከዛኛው አስተሳሰብ አንዱ ያ አስተሳሰብ ለ27 ዓመት በእነዚህ አመራሮች ላይ ተጭኗቸው የነበረ ነው። በዛ አስተሳሰብ ነው ተቆጥቁተው የመጡት። ከዚህ የተነሳ በመሰረቱ የአሰራር ለውጥ የለውም፣ በነበረው ነው እየሄዱ ያሉት። ሰዎቹም እነዚያ ናቸው፣ አሰራሩም ያው ነው፣ ሰዎቹም እነዚያም ናቸው። ከዚህ የተነሳ ለውጡ በሌላ ኃይል በህዝብ ኃይልና ግፊት መጥቶ መጨረሻ ላይ ግን እነዚህ ሰዎች ሲረከቡት ህዝቡ እሺ ካስተካከላቸው ምሩነ የሚል ፈቃደኝነቱን ቢሰጣቸው እነሱ ግን ሁነው አልተገኙ መገኘት እኔ የማየው የሀገሪቱ ሰላምና ደህንነት መጀመሪያ መጠበቅ አለበት። ከጫፍ እስከ ጫፍ ህዝቦች ከቦታ ወደ ቦታ ተንቀሳቅሰው መስራት አለባቸው። ይቺ ሀገር የሁሉም ህዝቦች ነው፣ የገሌ የሚባል ነገር የለም። ይሄ እውነተኛ ከሆነ ባለፈው ቀይዶ የያዘውን ህገ መንግስቱ ላይ የሚስተካከለውን የማስተካከል ከክልል ጋር ተያይዞ እየተነሱ ያሉ ጥያቄዎችን ፍትሐዊ የሆነ ምላሽ የመስጠት በዚህ ቁርጠኝነት ቁርጠኛ መሪ ይጠይቃል። እዚህ ላይ እንግዲህ ይሄ ከዛኛው ጋር ተያይዞ የመጣ ኃይል ፈጥኖ ቁርጠኛ አይሆንም። እዚህ ላይ ነው ልዩነቱ። ፈጥኖ ቁርጠኛ አይሆንም፣ ጊዜ ነው የሚወስደው። ጊዜ እየወሰደ በዛው ነው በዛው በነበረበት ሀዲድ ነው እየተሽከረከረ የሚሄደው። ከዚህ የተነሳ አንዱ ይሄ የፈጠረው እንዳይሆን፣ ምክንያቱም በትክክለኛ የለውጥ ኃይል መጀመሪያ ሲመጣ በከፍተኛ ህሮ ብዙ ነገሮችን ይቀያይራል ብዙ የሚታዩ የሚጨበጡ ነገሮችን ይሰራል። እዚህ ላይ ግን በዛ መንገድ እየሄደ አይደለም። እንዳውም ተገፍቶ የሄደው ኃይል በተለያየ መንገድ የሚሰራቸው ስራዎች እንደፈለገ የሚሰራቸው ስራዎች ይህኛውን እያደናቀፈው መሆኑ ምክንያቱም እያደናቀፈ ያለው ይህኛው የራሱን ስራ ፈጥሮ መስራት ባለመቻሉ ነው። ፈጥሮ ከሰራ ምን ጊዜም መሰናክል ይኖራል። መሰናክሎችን ግን እየበጣጠፍ ትሄዳለህ። ከዚህ የተነሳ የሁሉ ተደማምሮ በተለይ ይሄ ተገፍቶ የመጣው ራሱን ከመጣው ጋር ሁልጊዜ እያመሳሰሉ የሚሄዱ ሰዎች አሉ። በተፈጥሯቸው ምንም እንትን የላቸው እና እነዚህ ሞቱ ደግሞ ለውጡን በማደናቀፍ እዛው ላይ ቁጭ ብሎ በማደናቀፍ የራሳቸው ሚና ስለሚኖራቸው ነው። መልካም ጀነራል፣ ያው መጨረሻ ላይ ላድርገውና በአጠቃላይ ከሰሞኑም ያው ከአንድ ወር ወደ 2 ወር ገደማ እየሆነ ነው በአማራ ተማሪዎች ላይ ከደምቢዶሎ ዩኒቨርሲቲ የወጡ የአማራ ተማሪዎችን
በተለያዩ ተሽከርካሪዎች ላይ ሳሉ አስወርደው መታወቂያ እያዩ የአማራ ተወላጆች መሆናቸውን የአማራ ተማሪዎች መሆናቸውን እየለዩ አግተው ወደ ጫካ ወስደዋል። ግፍና በደል እያደረሱ እንደሆነም ተገልጿል። ቤተሰቦቹ ብዙ ነገር ብለዋል። እስካሁን ድረስ መንግስት በቴሌቪዥን መስኮት ወጥቶ ያው ተማሪዎች እንደተለቀቁ ነግሮን ነበር፣ ግን መሬት ላይ የተገኘ ነገር የለም። አሁንም የአማራ ህዝብም ሆነ መላው የኢትዮጵያ ህዝብ በጣም ከፍተኛ ሀዘን ላይ እንደሆነ ይታወቃል። ከዚህ ጋር ተያይዞ በአማራ ክልል የተለያዩ አካባቢዎች ሰላማዊ ሰልፍ እናደርጋለን ጥር 19 የሚል እንቅስቃሴ እየተደረገ ነው ያለውና ምናልባት ብዙ ሀዘን አለም፣ የተፈናቀለ አለ፣ የሞተ አለ፣ የተገደለ አለም። ከዚህ ጋር ተያይዞ ስሜታዊ የሆነ ነገር እንዳይፈጠር እርሶ ሰላማዊ ሰልፉን ምን መምሰል አለበት ይላሉ? ህዝቡ ማድረጉ ስለማይቀር ማለት ነው፣ የደረሰው በደልም ብዙ ነገር እንድንል የሚያደርግ ስለሆነ ምን ይላሉ በዚህ ላይ? አዎ እንግዲህ የበለጠ በዚህ ሁኔታ ላይ ሚናውን መጫወት የሚገባ የነበረ የኦሮሚያ ክልል ነው። ምክንያቱም የኦሮሚያ ክልል ከተለያየ የኢትዮጵያ አካባቢ ወደዛ ሄደው ሲማሩ ወገኖቻችን ናችሁ፣ ከእናንተ ጋር የተወሰነ ህይወት ማሳለፍ እንፈልጋለን ብለው ነበር። ግን እዛ አካባቢ በተለይ ችግሩ በተፈጠረበት አካባቢ ያለ ማህበረሰብም ሆነ አመራር ይህን ሁኔታ ሚናውን መጫወት አልቻለም። ይሄ በጣም ያስተዛዝባል፣ በጣም ያስተዛዝባል። ምክንያቱም አገራችን ነው ብለው እነዚህ ታዳጊ ህፃኖች አገራችን ነው ብለው በሄዱበት አካባቢ እዛ ያለ የመንግስት ተቋም፣ እዛ ያለ የጸጥታ መዋቅር፣ እዛ ያለ ማህበረሰብ ሊያድናቸው ሊከላከላቸው ባለመቻሉ የሚያሳድረው ተጽዕኖ ምን ያህል እንደሆነ ሁሉም ያሳያል። ከዚህ የተነሳ የአማራ ማህበረሰብ ደግሞ ይህ ሁኔታ ተገቢ አይደለም ነው ሰልፉ። የተፈጸመው ነገር ጽያፍ ነው፣ ጽያፍ ነው። ከአንድ አካባቢ እንደነዚህ አይነት ድርጊት በዚህ ዘመን ሊፈጸም አይገባም የሚል ከጫፍ እስከ ጫፍ መልእክቱን ማስተላለፍ ተገቢ ነው። ሌላ እንትን አይደለም ያለው፣ መልእክቱን ያስተላልፋል። መልእክቱ ለሚመለከተው እንዲደርስ ይደረጋል። በዚህ ነው የሚሆነ። ከዛ በተረፈ ግን እዛው አካባቢ ላይ አላስፈላጊ ነገር በፍጹም መደረግ የለበትም። ጥፋትን በጥፋት አትመልሰው። እዚህ ላይ ነው እንግዲህ ጥፋትን በጥፋት መመለስ ተገቢ አይደለም። ተገቢ የሚሆነው ነገሩን በትክክል አንስቶ ሁሉም እንዲያውቀው፣ ሁሉም እንዲማርበት። አሁን እኮ ሲደረግ ወደፊት እንዳይደገም እኮ ነው አላማው። ወደፊት እንዳይደገም በየትኛውም አካባቢ ያለው ኢትዮጵያዊ ኃላፊነቱን እንዲወጣ ወደፊት ይሄ ድርጊት እንዳይደገም። መንግስትም ስራውን እየሰራ አይደለም። የመንግስት መዋቅር ምንም ስራቸውን እየሰሩ አይደለም። ዜጎችን እየተከላከሏቸው እየጠበቋቸው አይደለም የሚል መልእክት ነው የሰልፉ። ይሄ ነው፣ ሌላ እንትን የለውም። መሆን ያለበት መንግስት ተገቢ ስራውን ይስራ፣ ለዜጎች ዋስትና ይቁም፣ ተቋሞቹ ሁሉም በየዘርፉ ድርሻቸውን ያበርክቱ የሚል ነው እንጂ ሌላ ወደ አላስፈላጊ ነገር ማምራት ተገቢ አይደለም። ይህን ያደርጋሉ የሚል እምነት የለኝም። ዞሮ ዞሮ ግን ልጆቹ ሲታፈኑ፣ ይህን ያህል ጉዳት ሲደርስባቸው ይህን ሰምቶ እንዳልሰማ መሆን ስለሌለበት በሰልፍ ከጫፍ እስከ ጫፍ ድምፅ ማሰማቱ ተገቢ ነው ለማለት ነው። በጣም አመሰግናለሁ ጀነራል ተፈራ ማሞ። እንግዲህ በወቅታዊ ጉዳይ ላይ የራስዎን የግልዎን ሀሳብና አስተያየት ስለሰጡን በአማራ ሚዲያ ማዕከልና በመላው አድማጭ ተመልካቾች ስም በድጋሜ አመሰግናለሁ። እግዜር ይስጥልን። እሺ፣ እኔም አመሰግናለሁ። ሰላም።